ከልብ የመነጨ የከበረ ሰላምታችን በያላችሁበት ይድረሳችሁ። ውድ የፈታ ቤተሰቦች እንዴት አረፈዳችሁ? ለሰዓቱ የመረጥናቸውን መረጃዎች ይዘን ተገኝተናል። አንኳር ጉዳዮችን በቅድሚያ በማስተዋወቅ እንጀምራለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወደ ጣሊያን ያመሩ መሆኑን የሚያመለክቱ መረጃዎች እየወጡ ነው። መቼ ወደዚያ ቀኑ የሚለው ጉዳይ ግን አልታወቀም። ሆኖም በጣሊያን በነበራቸው ቆይታ ግን አቬኔ ከተባለ አንዱ የጣሊያን ጋዜጣ ጋር ቆይታ አድርገውም ነበር። በዚሁ ቃለ ምልልሳቸውም ከፕሪቶሪያው ስምምነት እስከ ኤርትራ ጦር ብሎም እስከ ወልቃይትና የህወሓት ክፍፍል ድረስ ጥያቄዎች ቀርበውላቸው ማብራሪያቸውን ሰጥተውበታል። እኛም በጥንቅራችን አካተን ይዘነዋል። የትግራይ ክልል ጊዜያዊ አስተዳደር ባለፈው ሳምንት መጨረሻ ያዘጋጃቸው ስብሰባዎች በጸጥታ ስጋት ተሰርዘዋል። ጊዜያዊ አስተዳደሩ በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ ተስተጓጉሏል። የጸጥታ ስጋት የፈጠረው ሌላኛው የህወሓት ቡድን መሆኑ ተመላክቷል። ጉዳዩ ዝርዝር መረጃ አለው። በባህር ዳር ተከሰከሰች የተባለችው የሄሊኮፕተር ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። መከላከያ ሚኒስቴር በዚሁ ዙሪያ ያለው ነገር አለ። ከዚሁ ጋር በተያያዘም በመረጃው ዙሪያ ሌሎችም ጥያቄዎች እየተነሱ ነው። ጥንቅራችን ይዞታል። ኮሎኔል ደመቀ ዘውዱ በወልቃይት ህዝብ ውሳኔ አናካሄድም ብለዋል። ኮሎኔል ደመቀ በወልቃይት ጉዳይ ከጠቅላይ ሚኒስትሩ ጋር ቀጠሮ መያዙን ተናግረዋል። መረጃውን እናደርሳለን። ሳውዲ አረቢያ በያዝነው ዓመት 7 ኢትዮጵያውያን በሞት መቅጣቷ ተነገረ። ከኢትዮጵያውያን በተጨማሪ 3 ሱዳናውያንና አንድ ኤርትራዊን ጨምሮ ከመቶ በላይ ውጭ ሀገራት ዜጎች በሞት መቅጣቷ ተዘግቧል። የሞት ቅጣቱ አንገት በመቅላት የተፈጸመ ሲሆን በሞት የተቀጡ ዜጎች ከእጽ ማዘዋወር ጋር በተያያዘ መሆኑ ተነግሯል። ሳውዲ በዓመቱ የራሷን የሞት ቅጣት ሪከርድ ሰብራለች። በዓለማችን የሞት ቅጣት በመፈጸም 3ኛው ሀገር ሆናለች። ተጨማሪ መረጃ አክለናል። የቀድሞ ገዢው ፓርቲ ንብረት የሆኑት ዋልታ አዲስ ሚዲያ መታሸጉ ተሰምቷል። ሚዲያው ምርመራ እየተደረገበት ነው። መረጃውን ይዘነዋል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዳግም የማይገኝ ታላቅ እድል በአዲስ አበባ መሃል ከወዳጅነት ፓርክና ከሸራተን በቅርብ ርቀት ላይ ከሊሴ ገብረ ማርያም ትምህርት ቤት አጠገብ ውብ መኖሪያ ቤቶችን አቀረብንላችሁ። ቅንጡ አፓርትመንቶችና የንግድ ሱቆችን ከ483,000 ብር ቅድመ ክፍያ ጀምሮ በመግዛት ቅርስ የሚሆን ንብረት የያዙ ከባለ አንድ መኝታ እስከ ባለ አራት መኝታ እንደ ምርጫው አቅርበናል። አፓርትመንቶች ከፍ ባለ ስታንዳርድ የተዘጋጁ ናቸው። ሱቆችን ከአድዋ 00 ፊት ለፊት ከ10 ካሬ ጀምሮ አቅርበናል። 30%ን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። ጥራት፣ ውበት፣ ፍጥነት፣ ታማኝነትና ዘመናዊነት የቴምር ፕሮፐርቲስ መገለጫዎች ናቸው። ካሉበት ይደውሉልን። ስልክ 0927963337 0929751140 ቴምር ፕሮፐርቲስ። በወልቃይት የጠቅላዩና የኮሎኔሉ ቀጠሮ። በወልቃይት ጉዳይ አማራጭ የለንም። ጌታቸው ኮሎኔል ደመቀ ዘውዱ በወልቃይት ህዝበ ውሳኔ አናካሄድም ብለዋል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ በዚህ ጉዳይ ምክክር ማድረጉን ያነሱት ኮሎኔሉ ህወሓት በወረራ ይዞ የነጠቀን መሬት ስለነበር አሁን ላይ ህዝበ ውሳኔ አናካሄድም ብለዋል። ወልቃይት ብዙ ግፎች የተፈጸመበት አካባቢ መሆኑን ያነሱት ኮሎኔል ደመቀ ህዝበ ውሳኔ ማካሄድ በግፍ በተገደሉት አባቶች ላይ ፍትህ እንደማጓደል ይቆጠራል ብለዋል። ይህንኑ አቋማችንን ለፌዴሬሽን ምክር ቤት አሳውቀናል ያሉት ኮሎኔል ደመቀ እንደ ማንኛውም ኢትዮጵያ የትግራይ ክልል ነዋሪ በወልቃይት መኖር ይችላል፣ ግን በመሬታችን ላይ ከአስተዳደሩና ከህዝባችን ውጪ የሚወስን አይኖርም ሲሉ ነው ኮሎኔል ደመቀ የተናገሩት። ከሰሞኑ በማህበራዊ ትስስር ገጾች በስፋት ሲዘዋወር የነበረውን ጉዳይ ተመልክቼዋለሁ ያሉት ኮሎኔሉ ሊደራደሩ ነው እየተባለ የተነሳው ፍጹም ትክክል አይደለም ያሉ ሲሆን እኛ ከፌዴራል መንግስት ጋር ለድርድር ሳይሆን በወልቃይት በጀት ጉዳይ ለመምከር ነው ያቀና ነው ብለዋል። ምንም እንኳን ቀጠሮ ሳንይዝ ብናመራም የብልጽግና ፓርቲ ምክትል ፕሬዚደንቱን ጨምሮ ከከፍተኛ አመራሮች ጋር ባደረግነው ምክክር አቋማችንን ግልጽ አድርገናል ነው ያሉት። በወልቃይት በጀት እንዲለቀቅም የፌዴሬሽን ምክር ቤት ውሳኔ ማሳለፉን ያነሱት ኮሎኔሉ የገንዘብ ሚኒስትር የመጨረሻውን የማጽደቅ ውሳኔ ማሳለፍ ስራ ብቻ እንደሚቀረው አመልክተዋል። በወቅቱ ያለ ቀጠሮ በማምራታችን ጠቅላይ ሚኒስትር አብይ አህመድን ማግኘት አልቻልንም። ከእሳቸው ጋር ተገናኝተን ለመነጋገርም ቀጠሮ አስይዘን የተመለስ ነው ሲሉ አመልክተዋል። በወልቃይት በጀት ባለመመደቡ ከፍተኛ የሆነ ማህበረሰባዊ ቀውስ እየተከሰተ መሆኑን ያነሱት ኮሎኔል ደመቀ የበጀት ጉዳይን በተመለከተ ሰፊ ማብራሪያ ሰጥተዋል። ፌዴሬሽን ምክር ቤት በጀት ለሁሉም እንደ ክልል እንደሚመድብ እንደገለጸ አንስተው በአማራ ክልል በኩል በጀት ማጽደቅ ወልቃይትን ያማራ ነው ብሎ ድምዳሜ የሚሰጥ ስለሆነ ይህም የይገባኛል ጥያቄው በሂደት ላይ በመሆኑ ሌላው ዝግብ ይፈጥራል በሚል በጀት አለመለቀቁን ገልጾልናል ሲሉ አብራርተዋል። በወልቃይት በጀት ለመመደብ አካባቢው በፌዴራሉ መንግስት ይተዳደር የሚል ጥያቄ መቅረቡን ያነሱት ኮሎኔሉ ይህን ሀሳብ የአማራ ክልል መንግስት እንዲሁም እሳቸው የሚመሩት ኮሚቴ እንዳልተቀበሉት አጽንኦት ሰጥተዋል። አሁን ላይ አቋማችንን አሳውቀን በጀት እንዲለቀቅልን እየሰራን ነው ያሉት ኮሎኔል ደመቀ ዘውዱ የትኛውም ኢትዮጵያዊ ሲበደል የትኛውም ኢትዮጵያዊ ሊደርስለት ይገባል ሲሉ የበጀቱ ጉዳይ መፍትሄ እንዲያገኝ ድጋፍ እንዲደረግ ጠይቀዋል። የፌዴሬሽን ምክር ቤት በትግራይና አማራ ክልሎች የይገባኛል ጥያቄ የሚነሳባቸውን ወልቃይት ጠገዴን ጠለምትንና ራያንም በተመለከተ ያሉትን ችግሮች ለመፍታት ከተቋቋሙ ኮሚቴ ጋር በመቀናጀት
ለአካባቢዎቹ በህዝበ ውሳኔ መጨረሻውን ልባት ለመስጠት የተዘጋጀ መሆኑን ማመልከቱ ይታወሳል። በእነዚሁ ግዛቶች ለሚነሱት ጥያቄዎች የመጨረሻውን ልባት መስጠት ያለበት በህዝበ ውሳኔ ነው የሚል አቋም በፌደራል መንግስቱ በኩል የተያዘ ሲሆን፣ በትግራይ ጊዜው አስተዳደር በኩል ደግሞ ቋሚ የሆነ በህዝብ ውክልና ያልተመረጠ መንግስት ባለመሆኑ በእኛ የስልጣን ዘመን በእነዚህ ግዛቶች ህዝበ ውሳኔ እንዲካሄድ አንፈቅድም መባሉ አይዘነጋም። በሌላ አቅጣጫ በአማራ ክልላዊ መንግስት በኩል በሁሉም አወዛጋቢ ግዛቶች ህዝበ ውሳኔዎች ቢካሄዱ የሚደግፍ መሆኑን በተደጋጋሚ ያመለከተ ሲሆን፣ በአካባቢዎቹ ያሉት ነዋሪዎች አቋም ግን እንደየ አካባቢ የሚለያይ ሆኖ ታይቷል። በነ ኮሎኔል ደመቅ የሚመራው ወልቃይት አስተዳደር ቀድሞውኑ ወልቃይት ጠገዴ በትግራይ ክልል ስር እንዲሆን የተደረገው በጉልበት እንጂ በህዝቡ ፍቃድ ስላልነበር አሁንም ቢሆን ወደ ነበረበት የተመለሰ በመሆኑ አሁን ያለው አስተዳደር ባለበት መጽናት አለበት በማለት ህዝበ ውሳኔ የሚለውን ጉዳይ የማይቀበል መሆኑን በተደጋጋሚ በመግለጽ ላይ ይገኛል። በሌላ መረጃ በወልቃይት ጉዳይ አማራጭ የለንም። ጌታቸው። የትግራይ ስልጣን ግብግብና ውጥረት በቀጠለበት ሁኔታ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጣሊያን መሆናቸውን የሚያመለክቱ መረጃዎች ወጥተዋል። አቶ ጌታቸው ጣሊያን ከመሄዳቸው ከሳምንታት በፊት ስልጣናቸውንና ኃላፊነታቸውን በጊዜያዊነት ለምክትሉ ሌተናል ጀነራል ታደሰ ወረደ ያስረከቡ መሆኑም ይታወስ ነው። መቼ ወደ ጣሊያን እንዳመሩ ግን የታወቀ ነገር የለም። የአቶ ጌታቸውን የጣሊያን ጉዞ ተከትሎም ከጣሊያኑ አቬኒር ከተባለ አንድ የጣሊያን ጋዜጣ ጋር ቆይታ አድርገውም ነበር። በዚሁ ቃለ ምልልሳቸው ከኤርትራ እስከ ወልቃይት ብሎም እስከ ጊዜያዊ አስተዳደሩ የስልጣን ግብግብ ብሎም እስከ ፕሪቶሪያ የሰላም ስምምነት አፈጻጸም ድረስ በርከት ያሉ ጉዳዮችን አንስተዋል። አቶ ጌታቸው ከኤርትራ ጋር አያይዞ በሰጡት ማብራሪያም የሁለት ዓመታቱን ጦርነት ተከትሎ ወደ ትግራይ የገባው የኤርትራ ጦር አሁን ድረስ ይዞታውን አስፍቶ እያጠናከረ መሆኑን ገልጸው ይህ ወታደራዊ እንቅስቃሴ በተለይ ደግሞ በክልሉ ኢሮብ ወረዳ ላይ ጎልቶ የሚታይ መሆኑን ገልጸዋል። የፕሪቶሪያው ስምምነት በትግራይ ውጭ ጦር ትግራይን ለቆ መውጣት አለበት በሚል ያስቀመጠ በመሆኑ ይህ ኃላፊነት በፌዴራል መንግስቱ ትከሻ ላይ ወደቀ ነው ሲሉም ነው የተናገሩት። የጊዜው አስተዳደሩ ፕሬዝዳንት የኤርትራ ጦር አሁን ድረስ በትግራይ የሚገኝ መሆኑን ከሰጡት ማብራሪያ ጋር አያይዘው እኛ ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ከዚህ በኋላም ስለ ጦርነት ማውራት አንፈልግም ሲሉም ነው የተናገሩት። በዚሁ ቃለ ምልልሳቸው የሰብአዊ እርዳታና የተፈናቃዮች ጉዳዮችን ጭምር አንስተው ማብራሪያ የሰጡ ሲሆን 1 ሚሊዮን ተፈናቃዮች አሁንም ድረስ በትግራይ የሚገኙ መሆኑን ገልጸዋል። አብዛኞቹም ከምዕራብ ትግራይ የተፈናቀሉ ናቸው ሲሉም ተናግረዋል። በጦርነቱ ወቅት ትምህርት ቤቶች፣ የጤና ተቋማትና ሌሎች በርካታ የህዝብ መገልገያ ተቋማትና መሰረተ ልማቶችን በክልሉ የወደሙ በመሆናቸው በአሁኑ ሰዓት ህይወትን በትግራይ በእጅጉ እያከበዱት መሆኑንም አብራርተዋል። የፕሪቶሪያው ስምምነት ሙሉ በሙሉ መተግበር ባለመቻልም ህዝቡ ከፍተኛ ቁጣ፣ ብስጭትና ተስፋ መቁረጥ ውስጥ ጭምር ይገኛል ያሉት አቶ ጌታቸው፣ ያም ሆኖ ከስምምነቱ መፈረም በኋላ ከፌዴራሉ መንግስት ጋር ተቋርጦ የነበረው ግንኙነት ወደ ነበረበት በመመለሱ መልካም ግንኙነት ውስጥ እንገኛለን ሲሉም ነው ያከሉት። አቬኒር ለአቶ ጌታቸው ካነሳቸው ጥያቄዎች መካከል አንደኛው የወልቃይት ጉዳይ ነው። ጥያቄውም ምዕራብ ትግራይን በተመለከተ በትግራይና በአማራ ክልል መካከል ሰላማዊ መፍትሄ ሀሳቦች ይኖሩ ይሆን የሚል ነው። አቶ ጌታቸው ለዚሁ በሰጡት ምላሽም ምንም አማራጭ የለንም፣ ዋናው ጉዳይና የመጨረሻው ግብ በሁሉም በኩል ዘላቂ ሰላም እንዲረጋገጥ ማድረግ ነው። በህዝቡ መካከል ግላዊ ግንኙነቶች እንዲታደሱ ለማድረግ መድረኮችን መፍጠር መቻል አለብን። እዚህ ያለው ህዝብም ቢሆን ተፈናቃዮችን እንዲያነጋግር መደረግ መቻል አለበት። ተፈናቃዮችንም ቢሆን ወደ ቀያቸው መመለስ መቻል ይኖርብናል። ስራችንም በዚህ መልኩ ነው የምንቀጥለው። በሂደት ውስጥ ደግሞ ሁልጊዜም የተሻለ ነው የምንለውን ሁሉ የምናገኝበት ሁኔታ እንደማይኖር መታወቅ አለበት ሲሉም ነው አቶ ጌታቸው ከወልቃይት ጋር በተያያዘ ማብራሪያቸውን የሰጡት። ለአቶ ጌታቸው ሌላኛው የቀረበው አንገብጋቢ ጥያቄ በአሁኑ ሰዓት በትግራይ በእሳቸው ጊዜያዊ አስተዳደርና በህወሓት ሌላኛው አንጃ መካከል ስለተፈጠረው የፖለቲካ ልዩነትና ውጥረት ነው። አቶ ጌታቸው በዚህ ጉዳይ ወደ ዝርዝር ማብራሪያ ውስጥ መግባት የፈለገ ሆኖ አልታዩም። ከዚሁ ጋር በተያያዘ በአቬኒር በኩል የቀረበላቸውም ጥያቄ በትግራይ የተፈጠረው ሰፊ የፖለቲካ ልዩነት የሰላም ሁኔታ አደጋ ውስጥ ከቶታል ማለት ይቻል ይሆን የሚል ነበር። አቶ ጌታቸው ለዚህ ጥያቄ የሰጡት ምላሽ አዎ፣ እርግጥ ነው ልዩነቶች ተፈጥረዋል። ነገር ግን ወደፊት ለመጓዝ የግድ የውስጥ አንድነት የሚያስፈልገን ይሆናል። ህዝባችንም ቢሆን ነጋ ጠባ የሚጠይቀው ሰላም እያለ ነው የሚል ነበር። በቀጣይ መረጃችን በትግራይ ጊዜያዊ አስተዳደሩ የጠራው ስብሰባ በጸጥታ ችግር ተስተጓጎለ። የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ ተስተጓግሏል። ስብሰባዎቹ የተስተጓጎሉት በጸጥታ ስጋት መሆኑ ታውቋል። ባለፈው ሮብ ህዳር 4 2017 ዓ.ም የትግራይ ምስራቃዊ ዞን ዋና አስተዳዳሪ በመሆን በፕሬዝዳንት አቶ ጌታቸው ረዳ የተሾሙት ሰለሞን ትኩ በአዲግራት ከተማ ከዛላንበሳ ከተማ ተፈናቃዮች ለመወያየትና በህዝብ የተመረጠ አዲስ አስተዳዳሪ ለመሾም የጠሩ ስብሰባ ፈተና የበዛበት ሆኗል። ስብሰባ ከተከናወነበት አዳራሽ የወጡ የቪዲዮና ድምፅ ፋይሎች እንደሚያሳዩት የማይናቅ ቁጥር ያላቸው እናቶች በስድብ ጩኸት እና ዋይታ ስብሰባው እንዳይካሄድ ሲከላከሉ ታይተዋል። ቢሆንም የእናቶቹ ረብሻ በጸጥታ አካላት እንዲረግብ ሆኖ ውይይቱ ተካሂዶ የዛላንበሳ ከተማ አስተዳዳሪ በህዝብ ድምፅ እንዲመረጥ ሆኗል።
በተመሳሳይ ትላንት እሁድ ዳር 8 በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብዮ አዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠሩ ህዝባዊ ስብሰባዎች መሰረዛቸው ነው የታወቀው። ስብሰባዎቹ ከጸጥታ ስጋት ጋር በተገናኘ የተሰረዙ መሆኑን የአካባቢው ነዋሪዎች ገልጸዋል። ጉዳዩ ሌላ ነው የሚሉ አስተያየት ሰጪዎች ደግሞ በተለይ በአብዮ አዲና አክሱም ከተሞች ሊካሄዱ ታቅደው የተስተጓጎሉት ህዝባዊ ስብሰባዎች በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በዞኑ ያካሄደው አስተዳደር የስልጣን ግልበጣ አካል ናቸው ብለዋል። ትላንት ሊካሄድ የታሰበው ስብሰባ የተስተጓጎሉባቸው የውቅሮ፣ የተንቤን፣ አብዮ አዲና የአክሱም ከተሞች በአሁኑ ሰዓት ከወትሮ የተለየ የጸጥታ ስጋትና መደፍረስ እንደሌለ ግን ለማወቅ ተችሏል። የትግራይ አክቲቪስቶች በማህበራዊ ሚዲያ ባሰፈሯቸው መልእክቶች ደግሞ ደብረ ጽዮንን የሚደግፍ ኃይል በከተማዎቹ ተኩሱ በማሰማት የጸጥታ ስጋቱን መፍጠሩን ይፋ አድርገዋል። በቀጣይ መረጃ የባህር ዳሩ ሄሊኮፕተር ጉዳይ። በባህር ዳር በላይ ዘለቀ አየር ማረፊያ ንብረትነቱ ኢትዮጵያ አየር ኃይል የሆነ አንድ ሄሊኮፕተር ተከሰከሰች በሚል ባለፈው ቅዳሜ የተሰራጨው መረጃ አሁንም አነጋጋሪ ሆኖ እንደቀጠለ ነው። በእለቱ የባህር ዳር በላይ ዘለቀ ኤርፖርት የተዘጋ መሆኑ ተረጋግጧል። በመጀመሪያ የወጣው መረጃ አንድ ሄሊኮፕተር በኤርፖርቱ አደጋ እንዳጋጠመው ከመግለጽ ውጪ ምን አይነት አደጋ የሚለው ጉዳይ በዝርዝር የተብራራበት ሁኔታ አልነበረም። ምን አይነት አደጋ፣ በአደጋ ውስጥ ምን አይነት ጉዳት ደረሰ፣ የአደጋው መንስኤስ የሚሉት ጥያቄዎች በእለቱ በተለቀቀው መረጃ የተካተተበት ሁኔታ አልነበረም። በኋላም ዘግየት ብሎ ደግሞ በርካታ ማህበራዊ ሚዲያዎች በስፋት የተቀባበሉ ሲሆን ሄሊኮፕተር ተከሰከሰ፣ አንድ ሄሊኮፕተር በአየር መቃወሚያ ተመታ፣ አየር ላይ ጋየች የሚሉትና የመሳሰሉት መረጃዎች ግን በስፋት መውጣት ጀመሩ። ሆኖም በእለቱ እነዚህን ዘግየት ብሎ በቅብብሎች የተሰራጩትን መረጃዎች በተመለከተ በምስልም ሆነ በቪዲዮ አለመደጋፋቸው ደግሞ መረጃዎቹን አጠራጣሪ አድርጓቸውም ነው የታየው። በሌላ አቅጣጫ ደግሞ መረጃውን በተመለከተ የኢትዮጵያ መከላከያ ሚኒስቴር መረጃው ፈጽሞ ሐሰት ነው ሲል አስታውቋል። የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር የለም ሲል ነው መከላከያ ሚኒስቴር ትላንት ዳር 8 2017 ዓ.ም የተናገረው። በጊዜው በባህር ዳር በላይ ዘለቀ ኤርፖርት የአየር በረራዎች መቋረጣቸውና መንገደኞችም ከዚሁ ጋር በተያያዘ የተጉላሉ መሆኑ ጭምር የተገለጸበት ሁኔታ ነበር። መከላከያ ሚኒስቴር በዚሁ በትላንቱ ማብራሪያውም በረራዎቹ የተስተጓጎሉትና የመንገደኞች መጉላላትም ተከስቷል ያለበትን ምክንያት ተናግሯል። በዚሁ ማብራሪያውም የፌዴራል አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኘው የምዕራብ አየር ምድባችን ነው። በትላንትና ዕለት በነበረው የአየር ኃይል የምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ ነበር ሲልም አስታውቋል። ይህ መረጃ አክሎም ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ እየተራገበ ይገኛል ብሏል። መደበኛ በረራ ለውስን ጊዜያት ተቋርጦ የነበረው በተገቢው መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብ ልምምዱን ስኬታማ በሆነ መንገድ አጠናቋል ሲልም አስታውቋል። በእርግጥ በዕለቱ በተለይ ከመከስከስና በሄሊኮፕተሯ በአየር መቃወሚያዎች ተመታች በሚለው ዙሪያ የተሰራጩት መረጃዎች የሚያረጋግጡ ተንቀሳቃሽ ምስሎችም ሆኖ የፎቶግራፍ ምስሎች የታዩበት ሁኔታ አልነበረም። በመረጃዎቹም በኩል ወጥነት ያላቸው ሆኖ አልታዩም። ሄሊኮፕተሯ አደጋ ደርሶበት ተከሰከሰች፣ መጠነኛ የቴክኒክ ብልሽት አጋጠመ፣ የኤርፖርቱን የአውሮፕላን መንደርደሪያ ዘጋች፣ በፋኖ ኃይሎች ተመታ ጋየች የሚሉትና የመሳሰሉት መረጃዎች በተለያዩ ማህበራዊ ሚዲያዎች በስፋት ሲሰራጩ ታይተዋል። ይሁንና በእለቱም ሆነ ከዚያ በኋላ ይህንን መረጃ የሚያጠናክሩ የጭስ የእሳትም ሆነ ፍንዳታን የሚያመለክቱ ምስሎች፣ ድምፆችና ተንቀሳቃሽ ምስሎች በየትኛውም ማህበራዊ ሚዲያ በኩል የተለቀቁበት ሁኔታ አልታየም። የሄሊኮፕተር መቃጠልና ፍንዳታ ከፍ ያለ ድምፅን እሳትንና ጭስን ጭምር የሚያስከትል በመሆኑ እሱም በምስልና በቪዲዮ ጭምር ከርቀትም ቢሆን መውሰድ የሚቻልበት ሁኔታ ስላለ ይህንን ጉዳይ ቢያንስ በሰከንዶች ተንቀሳቃሽ ምስል እንኳን ማሳየት አለመቻሉ ጥርጣሬዎችን ፈጥሮ ነው የታየው። ወደ ቀጣይ ርዕስ አለፍን። ሳውዲ ኢትዮጵያውያንን በሞት ቀጣች። ሳውዲ አረቢያ በያዝነው ዓመት 7 ኢትዮጵያውያን በሞት መቅጣቷ ተነገረ። ከኢትዮጵያውያን በተጨማሪ 3 ሱዳናውያንና አንድ ኤርትራዊን ጨምሮ ከ100 በላይ የውጭ ሀገራት ዜጎች በሞት መቅጣቷ ተዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በዓመቱ የጨመረው ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት እንደሆነ ተገልጿል። በሀገሪቱ ደቡብ ምዕራብ ክፍል በምትገኘው ናጅራን የተባለች ግዛት አደንዛዥ እጽ ወደ ሳውዲ አረቢያ በማስገባት የተከሰሰ የመናዊ ባሳለፍነው ቅዳሜ በሞት መቀጣቱን የሀገሪቱ ብሔራዊ ዜና ወኪል ዘግቧል። የብሔራዊ ዜና ወኪል ዘገባዎች ላይ በመመስረት በተደረገ ቆጠራ በዕለተ ቅዳሜ የተፈጸመ የሞት ቅጣት ሊገባደድ አንድ ወር ገደማ ብቻ በቀረው የጎርጎሮሳውያን 2024 በሳውዲ አረቢያ በሞት የተቀጡ የውጭ ሀገራት ዜጎችን ቁጥር 101 አድርሶታል። በ2023 በሳውዲ አረቢያ 34 የውጭ ሀገራት ዜጎች በሞት ስትቀጣ በ2022ም ቁጥሩ ተመሳሳይ ነበር። የዘንድሮ ካለፉት 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማ የጨመረ ነው። የዘንድሮ የሞት ፍርድ ክብረ ወሰን የሰበረ ነው። ከኢትዮጵያውያኑ በተጨማሪ 21 የፓኪስታን፣ 20 የየመን፣ 14 የሶሪያ፣ 10 የናይጄሪያ፣ 9 የግብፅ፣ 8 የዮርዳኖስ ዜጎች በሞት ተቀጠዋል። ከሱዳን፣ ከህንድና ከአፍጋኒስታን ከእያንዳንዳቸው 3፣ ከኤርትራና ከፊሊፒንስ 1 በሞት ከተቀጡት መካከል ናቸው።
በአመቱ ከአደንዛዥ እጽ ጋር በተያዙ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን ከነዚህ መካከል 69 የውጭ ሀገራት ዜጎች ናቸው። ሳውዲ አረቢያ ሞት የተፈረደባቸውን ሰዎች አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫዎች ግን የቅጣቱን አፈጻጸም ከመግለጽ ይቆጠባሉ። በነዳጅ ዘይት የበለጸገችው ሳውዲ አረቢያ በጎርጎሮሳውያን 2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ መሆኗን ጥናት አመልክቶ ነበር። በ2024 በሳውዲ አረቢያ በሞት የተቀጡ ሰዎች ቁጥር እስከ ትላንት ድረስ 274 መድረሱ ተዘግቧል። በመጨረሻም ዋልታ ታሸገ። የቀድሞ ገዢው ፓርቲ ንብረት የሆኑት ዋልታ አዲስ ሚዲያ መታሸጉ ተሰምቷል። ሚዲያው ምርመራ እየተደረገበት ነው። ዋልታ አዲስ ሚዲያና ራዲዮ ፋናም በአንድ አንጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ መሆኑ ተሰምቷል። ካለፈው ሳምንት መጨረሻ ጀምሮ የማዋሃድ ስራው የተጀመረ ሲሆን የሁለቱ ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድበዋል። በስራ አስፈጻሚነት ደግሞ የራዲዮ ፋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ መወሰኑን የዋዜማ ዘገባ አመልክቷል። ሌሎች የበታች አመራሮችን የመመደብ ስራ በዚህ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን እስካሁን አልተመደቡም። አቶ መሐመድ ከውህደቱ በፊት ወራት አስቀድመው ኃላፊነታቸውን በውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸውን ጠቅሶ ዋዜማ ዘግቧል። ከውህደቱ ጎን ለጎን የስራ አስፈጻሚውና የፋይናንስ ቢሮ ታሽጎ የሂሳብ ሰነዶች ምርመራ መጀመሩን የተገለጸው የአሰራር የድርጅቱን የግብር ኃላፊነት ለመዝጋትና ለርክክብ የሚደረግ መሆኑን ጉዳዩን በኃላፊነት ከሚመሩት አካላት ተሰምቷል ሲልም ዘገባው አክሏል። ሰራተኞች ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡ በጥብቅ እንደሚፈተሹ፣ እንዲሁም ላፕቶፕ ኮምፒውተሮችን ይዞ መግባትም ሆነ መውጣት መከልከሉን የታወቀው በዋልታ ሚዲያ ስለነበረው የፋይናንስ እንቅስቃሴ ያውቃለሁ የሚለው የቀድሞ የድርጅቱ ባልደረባ ዋልታ ከሚያገኘው ገቢ በአስር እጥፍ የሚበልጥ ወጪ እያወጣ እንደነበርና አብዛኛው ገንዘብም ከመንግስት ምንጮች የሚመጣ እንደነበር የገለጹ መሆኑን ዋዜማ በዚሁ ዘገባው አመልክቷል። የስራ አስፈጻሚውና የፋይናንስ ቢሮዎች የታሸጉት በሽግግር ወቅት መረጃዎች እንዳይጠፉ ለማድረግ እንጂ የተለየ ሙስና ጥርጣሬ ኖሮ አይደለም የሚሉት አሁን በስራ ላይ ያሉ የድርጅቱ የአስተዳደር ሰራተኛ ደግሞ ቀደም ባሉ ዓመታት የተገዙ አራት ውድ መኪናዎችና አንዳንድ ፕሮጀክቶች ጉዳይ የመንግስት አካል ባለበት ተገምግሞ ስህተት እንደነበር ተማምነን ተፈቷል ብለዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።